በአማራ ክልል አንድ ዓመት ያስቆጠረውን የሰላም እጦት ለመፍታት በመንግሥትና በፋኑ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው የሰላም ካውንስል ወደ ሥራ ከገባ ከሁለት ወር በላይ አስቆጥሯል የሰላም ካውንስሉ ከተቋቋመ ጀምሮ የተለያዩ ሥራዎችን ቢያከናውንም ያቀረበውን የድርድር ሐሳብ እስካሁን ፍሬ ያለማፍራቱም ካውንስሉ በሰጠው መግለጫ አስታውቋል ካውንስሉ ተዋጊ ኃይሎች ወደ ድርድር እንዲመጡ ያልተቋረጠ ጥረት በማድረግ ላይ መሆኑም ተገልጿል ለሁለቱም አካላት ያቀረበውን የድርድር ሐሳብ እስካሁን ፍሬ ባለማፍራቱ በክልሉም በሁሉም አካባቢዎች ያለው ውጊያ ሰብአዊ ቀውስ የንጹሐን ሞት እገታና ዝርፊያ ተባብሶ ይገኛል የሰላም ካውንስሉ ሁለቱም ተዋጊ ኃይሎች ወደ ድርድር እንዲመጡ ያልተቋረጠ ጥረት በማድረግ ላይ ይገኛል ካውንስሉ በስራው ላይ ካጋጠሙ ችግሮች መካከል በሁለቱም አካል በተወሰነ መልኩ የገለልተኝነት ጥያቄ ሲነሳበት መቆየቱም ተነስቷል ይህንንም ችግር ለመፍታት አለም አቀፍና ሀገር አቀፍ ተቋማት በሂደቱ እንዲሳተፉ ካውንስሉ ጥረት እያደረገ ነውን ተብሏል ካውንስሉ ለፋኖ ኃይሎች ያቀረበው የድርድር ጥሪ በተደራጀ መልኩ መልስ እንዲሰጡ እየጠበቀ ስለመሆኑን ተገልጿል በሁለቱም ወገን በተወሰነ መልኩም ቢሆን የገለልተኝነት ጥያቄ ሲነሳበት ቆይቷል ይህንንም ለመፍታት አለም አቀፍ ሀገር አቀፍ ተቋማት በሂደቱ እንዲሳተፉና ተጽዕኖ እንዲያሳድሩ ጥረት በማድረግ ላይ ይገኛል በመሆኑም መንግስት የመደራደር ፍላጎት እንዳለው ለካውንስሉ ይሁንታ የሰጠ ቢሆንም የበለጠ ለመተማመን ከአማራ ክልል መስተዳደር እና ከፌዴሬ ሰላም ሚኒስተር ጋር ውይይት አድርጓል በቀጣይ ከሌሎች የሀገራችን ከፍተኛ የመንግስት አመራሮች ጋር ለመነጋገር ቀጠሮ እየጠበቀ የሚገኝ ሲሆን ካውንስሉ ከዚህ በፊት ለፋኖ ኃይሎች ያቀረበው የድርድር ጥሪ በተደራጀ መልኩ መልስ እንዲሰጡት እየጠበቀ ይገኛል የሰላም ካውንስሉ በኢትዮጵያ አሜሪካ አምባሳደርና ዲፕሎማት ጋር ያጋጠሙ ባሉ ችግሮችና ክልሉ ስላለበት ሁኔታ መወያየታቸውም ተገልጿል ካውንስሉ በቀጣይም ከአፍሪካ ህብረት ከአውሮፓ ህብረትና ከሌሎችም ዓለም አቀፍ ተቋማት ጋር ለመወያየት ቀጠሮ እየጠበቅኩ ነው ብሏል የሰላም ካውንስሉ የዲፕሎማቲክ ማህበረሰቡ ጋር መምከር የፈለገበት ዋነኛ ምክንያት የገጠሙትን ችግሮች ለመፍታት ተቋማቱ እንዲደግፉትና የዲፕሎማቲክ ተጽዕኖ እንዲያሳድሩ በማሰብ ነው ካውንስሉ ከለያቸው ባለድርሻ አካላት መካከል በሀገራችን የሚገኙ ተቋማትና ተጽዕኖ ፈጣሪ ምሁራን ሲሆኑ በዚህም መሰረት ከሃይማኖት ተቋማት ጉባኤ የቦርድ አመራር አካላት ጋር ጳጉሜ 1 2016 ዓ ውይይት አካሂዷል ካውንስሉ ያወያያቸው የዓለም አቀፍ ተቋማትና የሃይማኖት ተቋማት ጉባኤ ቦርድ ለካውንስሉ ያላቸውን ድጋፍ ና አድናቆት ገልጸዋል ከካውንስሉ ጋር በጋራ እንደሚሰሩም አረጋግጠውለታል በቀጣይም ከመሰል ተቋማትና ምሁራን ጋር ለመወያየት በጥረት ላይ ይገኛል በአሁኑ መንገድ የህብረተሰቡን ድጋፍ ካገኘን ኢንተርናሽናል ኮሚኒቲውን ድጋፍ ካገኘን የተቋማትን ድጋፍ ካገኘን የሚዲያውን ድጋፍ ካገኘን የህብረተሰቡን አጠቃላይ አጠቃላይ ሁሉም ሰው ያገባኛል ብሎ በዚህ ጉዳይ ላይ ተገቢ የሆነ ትኩረት ከተሰጠው መንግስትም በዚህ በኩል የራሱን የመደራደር ሁኔታውን በታማኒነት በታማኒነት በእውነተኛነት መንገድ ፋኖዎችም የራሳችንን ቀደም ብለን ያቀረብነውን ጥሪ ተቀብለው ወደ አንድነት መጠው የራሳቸውን አመራር ፈጥረው የህዝብ ችግር የራሴ ችግር ነው ብለው ይህን ችግር ከመፍታት አንጻር በሁለቱም ኃይሎች መካከል የመተማመን ሁኔታ ከተፈጠረ እንዲፈጠር እያደረግን ያለንውን ሁኔታ ሁለቱም ኃይሎች ከተቀበሉት የእኛን ጥረትና የህዝቡን ችግር ተረድተው ወደዚህ የሚመጡ ከሆነ ድርድር ውይይትና ንግግር ያልነው ነገር ግቡን ይመታል የሚል እምነት አለኝ አማራ ክልል የሰላም ካውንስል የክልሉ ህዝብ እየደረሰበት ያለውን አስከፊ የሆነ የማህበራዊ ኢኮኖሚያዊና ፖለቲካዊ ቀውሶች እንዲፈቱና ዘላቂ ሰላም እንዲሰፍን ለመንግስትና ለፋኑ ኃይሎች ሰላማዊ ውይይትና ድርድር እንዲደረግ በድጋሚ ጥሪውን አቅርቡ